እሺ እንደናችሁ በዚህኛው ቪዲዮ ደግሞ የምናየው እንዴት አድርገን ቡክ ሎንን ማኔጅ እናደርጋለን ነው። ኦሬዲ ሆም ፔጃችን ላይ ቡክ ሬጂስተር አድርገን ሴቭ አፕዴት አድርገን ዲሊት አድርገን አይተናል። እዚህ አሁን ቡክ ሎን ላይ ደግሞ እንዴት እንሰራለን የሚለውን እናያለን። ራን እናድርገውና ያለንበትን ስታተስ እኔ ቢልድ ያደረገ ነው። show add book ነው። እዚህ ላይ show all ብለን እዚህ ጋር የተመዘገቡትን ማየት ይችላልናል። አፕዴት ዲሊት ሴቭ አፕዴት ዲሊት ሰርተናል። show all ብለን ሪድ ማድረግ ይችላልናል ማለት ነው። እዚህ እነዚህን መጽሐፍቶች አሁን show loan book የሚለው ላይ እዚህ ላይ ገብተን መጽሐፉን እናውሳለን ማለት ነው። በዚህ አይዲ ይሄ ቡክ ታይትል ወይም ይሄ ቡክ አይዲ በዚህ ቀን ለዚህ ሰው ተዋሰ በዚህ ቀን ደግሞ ተመለሰ ተብሎ አፕዴት ይደረጋል ማለት ነው። እዚህ ይሄን ኦፕሬሽን እንሰራለን። ይሄን ኦፕሬሽን ስንሰራ በመጀመሪያ ቡክ ታይትል ኮምቦ ቦክስን ፊል ማድረግ ነው ያለብን። ስለዚህ አሁን በዚህኛው ቪዲዮ የምንሰራው እሱ ተከታታይ ቪዲዮዎች ላይ ኦሬዲ ሴቭ አፕዴት ዲሊትን ቡክ ላይ ስለሰራ ነው ቡክ ሎን ላይ በቀላሉ መስራት እንችላለን ማለት ነው። አሁን ኮምቦ ቦክስ ላይ እንዴት እንሞላለን የሚለውን እናያለን። ኦኬ ቡክ ሎን ላይ ይሄ ኮምቦ ቦክስ ሲቢኦ ቡክ ታይትል የሚባል ኮምቦ ቦክስ አለ። ይሄ መቼ ነው የሚሞላው? ፎርሙ ሎድ ሲደረግ ወይም ፍሬማችን ሎድ ሲደረግ ኢንተርናል ፍሬሙ ሎድ ሲደረግ ወይ መጀመሪያ ሲከፈት ማለት ነው። ስለዚህ ምን አደርጋለሁ? የፍሬሙ ባዶ ቦታ ላይ ራይት ክሊክ አድርጌ ኢቨንት ተጠቀማለሁ። ኢቨንት ስጠቀም የኢንተርናል ፍሬሙን ነው የምጠቀመው። ይሄንን ፋይል ክሬት ስናደርገው ኢንተርናል ፍሬም ብለን ነው ክሬት ያደረግነው። ስለዚህ ኢንተርናል ፍሬሙ ኦፕን ሲደረግ ብዬ እሰራለሁ ማለት ነው። እሺ ስለዚህ ኦፕን ሲደረግ እዚህ ጋር ምን እናደርጋለን? መጀመሪያ ከዳታቤዝ ላይ ሊስት ኦፍ ቡክስ እናመጣለን። ከዛ ሊስት ኦፍ ቡክስ ደግሞ አይዲዎቹን ኮምቦ ቦክሱ ላይ እናስገባለን ማለት ነው። አክቹአሊ ዳታቤዝ ላይ ሴቭ የምናደርገው አይዲውን ስለሆነ ግን ታይትሉን ከፈለግን ታይትሉን እንዴት እናመጣለን የሚለውንም አብረን እናያለን። ስለዚህ ሊስት ኦፍ ቡክ ለማምጣት የምንጠቀመው ኮድ እዚህ ኤፍአርኤም አድ ቡክ ላይ ቴብሉ ላይ ፊል ለማድረግ የተጠቀምንበት ኮድ አለ። ስለዚህ እሱን ነው የምንወስደው። መጀመሪያ ኮኔክሽን ሴቲንጋችንን ኮፒ እናድርግ። ከዚህ አንዴ ከሰራ ነው ደጋግመን መስራት አይጠበቅብንም። ስለዚህ ከዚህ ኮፒ አድርገን እዚህ ክላስ ውስጥ ከሁሉም ፋንክሽኖች በፊት ክሬት እናደርገዋለን ማለት ነው። እና ይሄን ሴቲንግ የሚጠቀም ደግሞ የዳታቤዝ ኮድ አለ። አሁን እዚህ ላይ show all የሚባለውን ፋንክሽን ነው የምንጠቀመው። show all የሚባለው ፋንክሽን ወደ ቴብል ነው የሚያስገባው። ወደ ቴብል የሚያስገባውን እኛ ወደ ኮምቦ ቦክስ እንዲጨምር እናደርገዋለን ማለት ነው። ካንሰል እናድርገው። ይሄንን የምንፈልገውን እንጨምራለን። አሁን እነዚህ በሙሉ ኢምፖርት አልተደረጉም ነው የሚለኝ። ስለዚህ ኮኔክሽንን ስቴትመንትንም አሁን ቢ ኬርፉል ስቴትመንትን ኢምፖርት ስታደርጉ ሁለት አይነት ስቴትመንት ኦፕሽን ሊመጣልን ይችላል። ሶስት አይነት እዚህ ጋር እንደምታዩት አራት ኢምፖርት ነው ያለው። ከነዛ ውስጥ SQL ስቴትመንት ነው እኛ መምረጥ ያለብን። ይሄንን ካልመረጥን ማች ስለማያደርግልን ያስቸግረናል። ከዛ ድራይቨር ማናጀር የሚለውንም ከዛ ሪዛልት ሴት የምትለዋን አድ እናደርጋለን። ከዚህ በኋላ ያለውን አንፈልግም። እሺ SQL ኤክሰፕሽን አድ ይሄ ኤረር ሲመጣ ሎግ ለማድረግ ነው። ሎገር አድ አደርጋለሁ። ዋን ሞር አሁን እዚህ ጋር ነው ስራ የምንሰራው ማለት ነው። አሁን እዚህ ጋር የቡኩን ዲቴይል ነገር አልፈልግም። አይዲ እና ታይትል ነው። ምክንያቱም ኮምቦ ቦክስ ውስጥ የምሞላው ታይትሉን ወይ አይዲውን ስለሆነ ማለት ነው። ሌላ መምራት የምፈልገው ኮለምም ካለ የምፈልገውን መጠቀም እንችላለን። ሴሌክት ማድረግ እንችላለን። አሁን እዚህ ጋር ሉፕ ነው የምንጠቀመው while እዚህ ጋር ሪዛልት ብዬ ያመጣሁት አለ እሱ ዶት ኔክስት እስከሰራልኝ ድረስ ኔክስት ማድረግ እስከቻለ ድረስ ኔክስት ማድረግ እስከቻለ ማለት ዳታ እስካለ ድረስ ማለት ነው። ይሄ እያንዳንዱን ሮ ነው የሚያሳየኝ።
ስለዚህ እያንዳንዱ ሮ ላይ ዳታ እስካለ ድረስ እዚህ ጋር ምን አደርጋለሁ ComboBox ላይ ComboBoxአችን CBO book title ነው የሚለው ዶት add item የሚላል now add የሚደረገው ማን ነው ኦኬ add የሚደረገው result ላይ ዶት get object with column index column indexውን እነግረዋለሁ column nameውን ከማስታውስ column indexu ይቀለኛል column indexu ማለት ይሄኛው id እና title ነው የሚያመጣው ስለዚህ column index id ማለት column index 0 ነው title ደግሞ column index 1 ነው እዛው title ነው ያርግልኝ ካልኩኝ ኦኬ ይሄ ከአንድ ነው የሚጀምረው anyway እስኪ አንድ አድርገን የሚያመጣውን እኔ አሁን ይሄንን ራን ስናደርገው ፕሮጀክቱን ፎርሙ ሎድ ሲደረግ ወይም ፎርሙ ኦፕን ሲደረግ አውቶማቲካሊ ሊስት ኦፍ ቡክስን ComboBox ላይ ይጨምርልኛል ሉፕ ያደረገ እስኪያልቅ ድረስ ማለት ነው ስለዚህ 10 መጽሐፍ ከመዘገብኩ 10 ጊዜ ComboBox ላይ 10 አይተም ይኖረኛል 10 ጊዜ ሉፕ ያደረገ ስለሚሞላው ማለት ነው እስኪ እንየው show loan book see እዚህ ላይ id1 ሞልቶልኛል አሁን id1 አይደለም የምፈልገው ታይትሉን ነው ማየት የምፈልገው ካልኩ ደግሞ ሁለት ላለው ማለት ነው ይሄ አንድ ነው ይሄ ሁለት ነው እሺ show loan book አሁን እዚህ ጋር ያችሁት ታይትሉን ያመጣል ማለት ነው አሁን ዳታቤዝ ላይ ሴቭ ማድረግ የምንፈልገው ማንን ነው የሚለውን እናይና ከዛ ነው የምንነሳው አሁን book loan ቴብላችን ላይ ያሉን ኮለሞች እነዚህ ናቸው id book id ስለዚህ ይሄ structure ብለን እንያውና book id integer ነው የሚፈልገው ያያችሁት which means id-ውን ነው ከዳታቤዝ ላይ ሴቭ ማድረግ የምፈልገው ማለት ነው ስለዚህ የመጽሐፉን ታይትል ሳይሆን id-ውን ነው ComboBox ላይ ፊል ማድረግ ያለብኝ እዛውን ራን ሳደርገው ComboBox ላይ id-ውን ፊል ያደርግልኛል የፈለኩትን id መርጬ book loan ላይ ሴቭ ማድረግን እንሰራለሁ ማለት ነው እዚህ ጋር book id ይመጣልኛል አሁን እነዚህን ዳታዎች ሞልቼ ሴቭን አፕዴትን ዲሊትን ሰራለሁ ማለት ነው እዚሁ ላይ show all ማድረጊያም ስለሚያስፈልገኝ show all በተንም እንጀምራለን አሁን ዲዛይናችን ላይ እንምጣባ ትንሽ ሳይዛቸውን እናሳንሰው ሌላ በተን መጨመር እንድንችል አንድ በተን ይሄ show all የምናደርግበት ማለት ነው ቴክስቱ show all ኦኬ አሁን ሴቭ ላይ እንምጣና የሴቭ ኮዳችንን እንስራ ሴቭ ላይ ራይት ክሊክ ኢቨንት ማውስ ክሊክ ሲደረግ አዛውን ከቡክ ላይ መጣን ሴቭ የሚያደርገውን ኮድ ከዚህ ሼር ማድረግ እንችላለን ኮፒ እናርገው እዚህ ጋር ፔስት እዛ ምን ቀይረው እነዚህን ኮንትሮሎች ነው ማለት ነው ይሄን ኩዌሪ ነው የምቀይረው ኢንሰርት ኢንቱ tbl የዳታቤዙ ስም tbl book loan
ስለዚህ ቡክ ሎን ላይ ነው የምታስገባው ኮለሞቹ ማን ናቸው አይዲ ቡክ አይዲ ሎን ዴት አይዲ ቡክ አይዲ ሎን ዴት ሎንድ ቱ እሺ ሎንድ ቱ ከዛ ሪተርንድ ዴት እነዚህን እናስገባለን ከዛ ቫልዩ ላይ ከቴክስት አይዲ ነው አይዲ ቡክ አይዲ የሚለውን ከኮምቦ ቦክስ ላይ ነው ስለዚህ cbo book title dot get selected item dot to string okay ከዛ ከቡክ አይዲ ቀጥሎ ሎን ዴት ነው ሎን ዴት txt ሎን ዴት ሎንድ ቱ txt ሎንድ ቱ መጨረሻ ሪተርንድ ዴት txt ሪተርንድ ዴት በቃ ከዚህ በኋላ ያለውን አንፈልግም ትርፍ ነው ስለዚህ እስኪ ይሄንን እዚህ ጋር እንቆራጣውና ማኔጅ ለማድረግ እንዲመቸን እቺን እንፈልጋለን ነው ይሄ እዚህ ጋር ያልቃል ማለት ነው ሴሚኮለን እዚህ ምን አረኩኝ insert into tbl book loan id book id loan date loaned to እና returned date ናቸው the values ብዬ id የሚለውን ከቴክስት id ላይ ወስዳለሁ book id የሚለውን ከሲቢኦ ከኮምቦ ቦክስ ላይ ግን ስትሪንግ አይደለም ኢንት ነው ስለዚህ እቺ አታስፈልገኝም ሲንግል ኮቴሽን ነው ሎን ዴት ላይ ግን ሲንግል ኮቴሽን ነው ስትከፍትና ሲዘጋ ያስፈልገኛል ሎንድ ቱ የሚለው ላይ ሲከፍትና ሲዘጋ ያስፈልጋል ሪተርንድ ላይም ሲከፍትና ሲዘጋ ያስፈልጋል እዚህ ኮኔክሽናችን ኩዌሪያችንን አዘጋጀን ማለት ነው እቺ j option pane ኢምፖርት እናደርጋታለን now book loan record saved successfully እንላለን ማለት ነው ይሄ successfully save ካደረገልን አሁን ራን እናድርግና እስኪ ቴስት እናድርገው እሺ እዚህ ላይ book loan to date loaned to በላይ አበበ ሪተርን አልተደረገም ለጊዜው ግን ሲምፕሊ ዳታ እናስገባበትና ከዛ ባዶ ሲሆን ምን ይሆናል የሚለውን ቴስት እናደርጋለን ደግሞ ፈርዘር አሁን ሴቭ የሚለውን ስነካ ኦኬ ኤረር መጥቷል አለ you have an error in your SQL syntax check the manual that corresponds to your syntax to use near this ሚስ ያደረግነው ነገር አለ ማለት ነው አያችሁት እዚህ ጋር ይሄንን ተሳስቻለሁ ክሎዝ እናድርገውና እዚህ ጋር values ብዬ ቅንፍ ከከፈትኩ በኋላ እዚህ ጋር ቅንፉን አልዘጋሁትም አንደኛ ኤረር እሱ ነው ከዛ ደግሞ ይሄንን ዲበግ ማድረግ እችላለሁ ኤረሩ ምን እንደሆነ ማወቅ ካልቻለን ደግሞ ዲበግ ማድረግ እንችላለን ምን እናደርጋለን እቺን ራን ሳይሆን ዲበግ የምትለዋን ክሊክ አደርጋለሁ ከዛ እዚህ ብሬኳ ላይ ይመጣልኛል ማለት ነው ይሄ ብሬኳ ጋር ማለት ሰርቶ እንዲቆም የምፈልግበት ቦታ ላይ ክሊክ ሳደርግ እቺን ቀዩን ቦክስ ያስቀምጥልኛል እሺ show loan book return date save አሁን ብሬኳ ቅድም ቀይ የነበረችው ከለሯን ትቀይራለች አሁን እቺን ስቴፕ ባይ ስቴፕ ማየት እንችላለን ግን እኔ ማየት የፈለኩት ኩዌሪውን ከሰራ በኋላ እዚህ ጋር
ስቴትመንቱን ኤግዚኪዩት ከማድረጉ በፊት እዚህ ጋር ብሬክ ያደረኩት ኤግዚኪዩት ከማድረጉ በፊት ስቴትመንቱን በትክክል ሰርቶታል ወይ የሚለው ለማወቅ እዚህ ኩዌሪ የምትለው ቫሪያብል ላይ ማውዝ ኦቨር አድርጌ ይሄንን ስትሪንግ ማየት እችላለሁ ማለት ነው። ይሄን ነገር በትክክል ስታነቡት የትክክለኛው ኩዌሪ ተሰርቷል ወይ የሚለው በዚህ ቼክ ማድረግ እንችላለን ማለት ነው። ኖርማሊ በዚህ ቼክ ማድረግም አለብን። ካለበለዛ የሚያመጣልንን ዊርድ የሆኑ ኤረሮች ስለሆኑ ያስቸግረናል ኤረሮችን ለማስተካከል ማለት ነው። ከዛ ይሄንን ካየው በኋላ ብሬኩን አልፈልግም ስለዚህ ቀዩን አጠፋዋት። ከዛ እዚህ ጋር ኮንቲኒዩ ማለት እችላለሁ ማለት ነው። ሶሪ ኮንቲኒዩ በዚህኛው ከሆነ ድጋሚ አቁሞ ድጋሚ ኖራ ነው የሚያደርገው። በዚህ ኮንቲኒዩ ስለው ካቆመበት ይቀጥላል ማለት ነው። ኦኬ እስኪ ዳታቤዛችን ላይ እንሂድና ቴብሉን እንየው። ምንም አልመዘገበም። እሺ የሆነ ሚስ ያደረግነው ነገር አለ ማለት ነው። አንድ ራን እናርገው። ሎን ቡክ ነው። ሎን ቡክ ላይ አይዲ ያስገባለሁ። loan date loan to return date save on error unknown column loan date ይሄ በጣም ቀሽም ስህተት load እሺ ሶሪ ስለዚህ ይሄ ዳታቤዛችን ላይ ሎድ ዴት ብዬ ነው ክሬት ያደረኩት። ስለዚህ ቴብሉን ኤዲት ማድረግ ያስፈልጋል ማለት ነው። ይሄንን ኮለም ኔሙን አስተካክለዋለሁ እኔ። እናንተ ጋር እንደሱ አይነት ኤረር ይኖራል ያላሰበ ካለ ግን ያው እሱን እንደዚህ ኤረሩን አይታችሁ ፊክስ ማድረግ ትችላላችሁ ማለት ነው። እሺ ይሄ ሎድ ዴት ሳይሆን ሎን ዴት ነው። ሴቭ ከዛችን ዝም ብዬ ሴቭ ብለው ቡክ ላይን ሪከርድ ሴቭ ሰክሰስፉል ይለኛል ማለት ነው። ናው ይሄንን ብራውዝ ብለው ሴሌክት አድርጎ ሴቭ ያደረኩትን ዳታ ያሳየኛል ማለት ነው። ቡክ ሎን ሴቭ የምናደርገው እንደዚህ ነው። አሁን ይሄን ሴቭ ያደረግነውን ብዙ ሪከርዶች ሴቭ እናደርግበትና እዛ እንዴት አድርገን ቴብሉ ላይ ሾው እናደርጋለን። እንዴት አድርገን ሾው ከተደረገው ከቴብሉ ላይ እየመረጥን አፕዴት እንሰራለን ዲሊት እንሰራለን የሚለውን ያው ኦሬዲ አድ ቡክ ላይ ስለሰራ ነው እዚህኛው ላይ ኮፒ ያደረግን የተወሰኑ ኮሜንቶች ፊልዶችን እያስተካከለን እንጨርሰዋለን ማለት ነው። በዚህኛው ቪዲዮ ይበቃናል። እናመሰግናለን። ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎችን ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።